የመደመር ትውልድ አብይ አህመድ አስኳላና አስኳል የጽሑፍ መጀመር በሰው ልጆች ህይወት ውስጥ ትልቁ ለውጥ ያመጣብዩ ተደርጎ ይወሰዳል። ጽሑፍ የሰው ልጆች ሐሳባቸውን፣ ታሪካቸውን፣ ስራታቸውን፣ እምነታቸውን፣ ህጎቻቸውንና ሁሉ ነገራቸውን ለቀጣይ ትውልድ እንዲያስተላልፉ አስችሏቸዋል። ቀጣዩም ትውልድ ትናንት የነበሩ ሐሳቦችን፣ ምልከታዎችንና ክስተቶችን በመገንዘብ ከዛሬ ጋር ራሱን እንዲያነጻጽር እንዲሁም ስለ ነገ በእውቀት ላይ ተመሰረተ ግምት እንዲኖረው ረድቶታል። የጽሑፍ መጀመር በአንድ ትውልድ አባላትና በትውልዶች መካከል የፈጠረው መግባባትና መማማር በሂደት በትምህርት መስፋፋት ጉልብቶ ብዙ ለውጦችን አስከትሏል። ጽሑፍ ሐሳቦችና መረጃዎች ሳይበረዙና ሳይጠፉ ዘመናትን ተሻግረው ሰዎች እንዲቀስሟቸው የማድረግ አቅም ነው። በመሆኑም የጽሑፍ መጀመር ከትውልድ ወደ ትውልድ ዕውቀትን ለማሻገር እድል ሰጥቷል። መማማር፣ ዕውቀት መቅሰምና አዳዲስ ልማዶችን ማዳበር የህይወት ዘመን ሂደት ነው። ሰዎች በየትኛውም ዘመን ተምረዋል፣ ዕውቀት ቀስመዋል፣ አዲስ ልምድ አዳብረዋል። ዘመናዊ ትምህርት እነዚህ በየዘመናቱ በጽሑፍና በተለያየ አይነት መንገድ የተከማቹ ዕውቀቶች ወጥነት ባለው መልኩ ተቀርጸውና ተከትበው ትውልድን የሚሰሩበት መንገድ ነው። ትምህርት በዕውቀት በክህሎትና በእሴት ትውልድን ይወልዳል። ትውልድ አስኳል ነው። በትምህርት ውስጥ ጠንክሮና ጎልቶ ይወለዳል ወይም በትምህርት ውስጥ ቀጭጮና በስብሶ ይሞታል። አስኳላ በሀገራችን ትውልድ የማዋለድ አደራን ተረክቦ የተመሰረተና የተስፋፋ ዘመናዊ ትምህርት ነው። ትውልድ የሀገር አስኳል ጫጩት ሆኖ እንዲፈለፈል ከእንቁላልነት ነፍስ ወዳለው ጫጩትነት የተቀየረ የባህሪ ለውጥ እንዲያመጣ ዘመናዊነትን እንዲቀስም በቀሰመውም ሀገር እንዲለወጥ የሚያደርግ ነው። ትምህርት የባህሪ ለውጥ በማምጣት የገበሬውን ሞፈርና ቀንበር የሚቀይር ልዩነትን ማራራቅ የሚችል የሚታመመውን ህዝብ ጤንነት የሚጠብቅ መንገዶችን የሚሰራ ደሳሳ ጎጆን ወደ ምቹ መኖሪያ የሚቀይር በፈጠራ የተካኑ አዳዲስ ሐሳቦችን የሚያፈልቅ ችግር ፈቺ ትውልድ ኢትዮጵያ ውስጥ እንዲፈጠር የሚያደርግ ነው። በሀገራችን ችግር ፈቺ ትውልድ የሚለው ሀረግ ተደጋግሞ የሚነሳና ኢትዮጵያ የምትናፍቀው ህልም ነው። ይህንን ትውልድ መፍጠር ከትምህርት ዋነኛ ዓላማዎች መካከል አንዱ ነው። ትምህርት የሰው ልጆች ዕውቀትን፣ ክህሎትን፣ ሐሳቦችንና ሴቶችን በመተዋወቅና በመቅሰም የባህሪ ለውጥ የሚያመጡበት መንገድ ነው። እንዲሁም ያላቸውን አቅም ተጠቅመው በሰው ልጆችና በሀገር እድገትና ለውጥ ሂደት ውስጥ አስተዋጽኦ የሚያበረክቱበት ሁነኛ መሳሪያ ነው። ከልጅነት ጀምሮ በሚቀስመው ዕውቀቶችና ልምዶች እንዲሁም እሱን ተከትለው በሚመጡ የባህሪ ለውጦች አዳዲስ ነገሮችን ማድረግና መፍጠር እንዲሁም ከአካባቢ ተስማምቶና አካባቢን ተቆጣጥሮ መኖር የሚያስችል አቅም ይገኛል። ሀገርን ለመገንባትና ለውጥ ለማምጣት ከትምህርት በላይ አቅም ሊሰጥ የሚችል የሰው ልጅ መሳሪያ የለም። ትምህርት ትናንትን ለማስታወስ፣ ዛሬን ለመገንዘብና ነገን ለመመልከት የሚያስችል አቅም ይሰጣል። በሀገር ግንባታ ሂደትም የትናንት ስህተቶችንና ወረቶችን አስታውሶ የጋራ ትውስታ በመፍጠር የዛሬ ጥንካሬዎችና ድክመቶችን፣ የነገ ተስፋና ስጋቶችን በማስገንዘብ የጋራ ትልምን የመፍጠር አቅም አለው። ሀገር መምሰል የምትፈልገውንና ማምጣት የምትፈልገውን ለውጥ ለመፍጠር ከልጅነት እድሜ ጀምሮ የሚከትብ ትምህርት ከሁሉም የገዘፈ አስተዋጽኦ አለው። በሀገራችን የዘመናዊ ትምህርት መስፋፋትን ተከትሎ የትምህርት ስርዓቱ የተለያዩ ግቦችን አንግቦ ለሀገር ግንባታ ሂደቱ አስተዋጽኦ እንዲያደርግና በየዘመናቱ የነበረውን ትውልድ እንዲቀርጽ ጥረቶች ተደርገዋል። በሀገራችን ከሃይማኖታዊ የትምህርት ስርዓት እስከ ዘመናዊ ትምህርት ያሉት ሁሉ በየዘመኑ በነበሩት ትውልዶች ጠባይ ላይ ተጽዕኖ አሳርፈዋል። በሀገራችን ቀዳሚ የሆኑት አብርሃማዊ ሃይማኖቶች ኢትዮጵያውያን በዚያ መልክ እንዲያስቡ ባህሪያቸውንም ከሃይማኖቱ ጋር አስተካክለው ለአስተምሮዎቹ መርሆች ተገዥ እንዲሆኑ አድርገዋቸዋል። ስለ ሀገርና ስለ መሪዎቻቸው ባለው እሳቤ መሪዎቻቸውን ከሰማይ የተቀቡ አድርገው የሚመለከቱ ናቸው። ዘግይቶ በሀገራችን የተጀመረው ዘመናዊ ትምህርትም እንደዚሁ በየትውልዱ ባህሪ ላይ ለውጥ አምጥቷል። ስለ ዓለም፣ ስለ ተፈጥሮ፣ ስለ ሀገርና ስለ መሪዎቻችን ያለንን ምልከታ ለውጧል። ዘመናዊ ትምህርት በሀገራችን ሲጀመር እንዲሁም ኢትዮጵያውያን በውጭ ሀገር እውቀትን ቀስመው ወደ ሀገር ሲመለሱ ዋነኛው ፍላጎት ኢትዮጵያን የማዘመን ትልም ነው። በዚህም በመጀመሪያዎቹ ትምህርት በተስፋፋባቸው ወቅት የውጭ ቋንቋዎችን ማወቅና መናገር፣ የውጭ ሀገር አለባበስን መልበስ፣ ሀገር በቀል የሆኑ ነገሮችን መናቅና መተቸት የመማር ምልክት ተደርጎ ይወሰድ ነበር። የውጭ እውቀቶችን የቀሰመውና ልምዶቻቸውን ተካፍሎ የመጣው ቀደምት የተማረው ትውልድ ካገኛቸው ልምዶችና እውቀቶች በመነሳት ኢትዮጵያን ያዘምናሉ ያላቸውን መንገዶች አቅርቧል። ኢትዮጵያ እንዴት ትዘምን የሚል ጥያቄ በተማረው ዘንድ ተጭሯል። በተማረበት መስመር መፍትሄ ለማምጣት ጥረት አድርጓል። ከዚህ ጋር ተያይዞም በውጭ ትምህርት ቀስሞ የተመለሰው ወግ አጥባቂ ትውልድ የጃፓንን ታሪክ አንብቦና ቀስሞ ሀገሩን የጃፓን አይነት ለውጥ እንድታመጣ ጥረት አድርጓል። በሌላ በኩል ህልመኛው ትውልድ ኢትዮጵያን የማዘመን ምልከታው ከሞላ ጎደል በማርክሲዝም ሌኒኒዝም ርዕዮት የተቃኘ ነበር።
የዩኒቨርሲቲዎችን መስፋፋት ተከትሎ የተፈጠረው ዘመናዊ ለህክ ኢትዮጵያን በአዲስ መልክ ለመረዳት በመሞከር አዲስ ትርጓሜ እንዲኖራት አድርጓል። የራሱን የዘመናዊነት ጥያቄዎችን ይዞን ብቅ ብሏል። በዋናነት የመሬት ባለቤትነት፣ የማንነት መከበርና እኩልነትና ዴሞክራሲያዊ መብት የሚሉ ጉዳዮችን በኢትዮጵያ ትርጓሜ ውስጥ ተጭሮ እንዲለኮስ አድርጓል። ይህንንም ተከትሎ በኢትዮጵያ ፖለቲካ ውስጥ የፊት ለፊት አጀንዳ በመሆን የሀገረ መንግስት ግንባታ ሂደትን አቅጣጫ ያስቀየረ ሀሳብ ሆኖ እስካሁን ድረስ ዘልቋል። በየዘመናቱ የተፈጠረው የትምህርት መስፋፋት በየትውልዱ ውስጥ ተጽዕኖ አሳድሯል። የተለየ ባህሪ በትውልዱ ውስጥ ለመፍጠር ችሏል። ከጊዜ ወደ ጊዜ የተፈጠረው የትምህርት መስፋፋት ብዙሃኑን ህዝብ ማንበብና መጻፍ እንዲችል ቢያደርግም የትምህርት ጥራት በመዳከሙ አይመለከተኝም የሚል ትውልድ አፍርቷል። ሀገር አዳክሟል። ስርቆቱን የሚያደንቅ የሀገር ፍቅር ስሜቱ የመነመነና በሀገር ጉዳይ ላይ ባይተዋር የሆነ ትውልድ በመፍጠር ኢትዮጵያን አደጋ ውስጥ ከቷል። አሁን ላይ ለተፈጠሩ ችግሮች ባለፉት ዓመታት የታዩ የትምህርት ጥራት ችግር በቀጥታም ሆነ በተዘዋዋሪ ተጠያቂ ሆኗል። በትምህርት ስርዓቱ ላይ ጥያቄ መነሳት የጀመረው ኢትዮጵያ ውስጥ የዘመናዊ ትምህርት መስፋፋት ከተጀመረ ጊዜ ጀምሮ ነው። ዘመናዊ ትምህርት ኢትዮጵያ ውስጥ ሲጀመርና ሲስፋፋ የቀደመውን ሀገር በቀል ትምህርት የሚተካ ተደርጎ የቀረበ እንጂ ከሀገር በቀል ትምህርት ጋር ተሰናስሎ የቀረበ አልነበረም። ነባሩን ሀገር በቀል እውቀትና የእውቀት ማግኛ መንገድ ወደ ጎን በመተው ከአውሮፓ የተኮረጀው ብቻውን እንዲስፋፋ ተደርጓል። ዘመናዊ ትምህርት ከነባሩ ተስፋፍቶ መጀመሩ ሶስት ችግሮችን አመጣ። በትምህርትና በእውቀት ዘርፍ ከዚያ በፊት የተሰራውን ሁሉ እንዳልተሰራ ቆጠረው። ከመሰረቱ የተነቀለ ሀገሩን የማያውቅ ትውልድ ተፈጠረ። በአውሮፓ ነባራዊ ሁኔታ የተቃኘ ለአውሮፓውያን የተቀረጸን እውቀት የሚያነበንብ ትውልድ ተፈጠረ። ሀገራዊ ነባራዊ ሁኔታን ያላገናዘበ በመሆኑ የኢትዮጵያን ችግር በአውሮፓ መነጽር በመመልከት ለብዙ ችግሮች መፈጠር ምክንያት ሆኗል። ይሄ ዘመናዊ ትምህርት ያመጣውን አሉታዊ ለውጥ በመቀነስ የመታረሚያ ሀሳብ ያቀረቡ ሁለት አይነት ሊቃውንት መጥተዋል። የመጀመሪያዎቹ ኢትዮጵያ መማር ያለባት ሀገር በቀሉን እውቀት ነው የሚሉ ናቸው። በአውሮፓ ነባራዊ ሁኔታ ለአውሮፓውያን የተቀረጸን ትምህርት ሳይሆን ሀገር በቀሉን እውቀትና ክህሎት መማር የሀገራችንን ችግር ይፈታል ይላሉ። ይህን ሀሳብ የሚሰነዝሩ አጥኚዎች የእውቀትን አካባቢያዊነት በመጥቀስ ለህብረተሰቡ ለውጥ ሊያመጣ የሚችለው ማህበረሰቡን በመገንዘብ የተቃኘው ሀገር በቀሉ ትምህርት እንደሆነ ይናገራሉ። ሁለተኛዎቹ ደግሞ ሀገር በቀሉን እውቀት ከአውሮፓዊ እውቀት አዛምደን ማስተማር አለብን የሚሉ ናቸው። እነዚህ ሊቃውንት የእውቀት አንድነት በመጥቀስ እንዲሁም ዝመናን ለማምጣት ከኛ ቀድሞ የዘመኑ ሀገራትን መንገድና ሀሳቤ መከተል እንዳለብን በመግለጽ ከባህላዊ ትምህርት የሚያስፈልገንን ወስደን ከዘመናዊ የአውሮፓ ትምህርትም የሚያስፈልገንን መርጠን አዛምደን መማር አለብን የሚሉ ናቸው። ሀገር በቀል እውቀትን ያገለለውና ከሀገሪቱ ባህል፣ ማህበረሰብና ኢኮኖሚ ሁኔታ ጋር ያልተገናዘበው ዘመናዊ ትምህርት ለሳይንስና ቴክኖሎጂ ብዙም ቦታ የማይሰጠው ሀገር በቀል ትምህርት ክፍተት ያለባቸው ናቸው። ዘመናዊ ትምህርት ሀገር በቀሉን ተክቶ ለበርካታ ዓመታት በተግባር ላይ ውሏል። አዎንታዊውም ሆነ አሉታዊ ጎኖቹንም ባለፉት ትውልዶች በሚገባ አይተናቸዋል። በመሆኑም የትምህርት ተሃድሶን ለማምጣት ነገሩን በሚዛን መመልከት ያስፈልገናል። ሀገርንና ሀገራዊ ሳቢን በቅጡ የሚረዳና የሚገነዘብ ያለውን ሰፍሮና ቁጥሮ የሚያውቅ የሌለውን ከሌሎች አዛምዶ የሚቀበል በኢትዮጵያ መልክና ቃና የተቃኘ ዘመናዊ ትምህርት አዋጭና ለውጥ አምጪ አካሄድ ነው። የትምህርት ስርዓታችን ትውልድን መቅረጽና ለሀገራዊ ችግሮች መፍትሄ ማምጣት የሚችል መሆን አለበት። ከዚህም በተጨማሪ ዓለም ከደረሰበት ደረጃ መድረስ የሚያስችል እውቀትን፣ ክህሎትና እሴትን ሊያስጨብጠን ይገባል። በመሆኑም የመደመር ትውልድ በህብረ ብሔራዊ አንድነት፣ በሀገር ፍቅር፣ በወንድማማችነት፣ በስነ ውበት፣ በሳይንስና ቴክኖሎጂ፣ በዓለም አቀፋዊ እሴቶችና ክህሎቶች የተቃኘ እንዲሆን የትምህርት ስርዓቱ ትልቅ ድርሻ ይኖረዋል። ይህም እንዲሳካ ሀገራዊውን ነባር እውቀት፣ ክህሎትና ጥበብ ከዓለም አቀፋዊ እውቀትና ክህሎት ጋር ማስተባበር ተገቢ ነው። ከዚህም ባለፈ ባለፉት ዓመታት ጉልህ ጉድፍ ሆኖ የታየው የትምህርት ጥራት ችግር መታረም አለበት። የትምህርት ጥራት ሲባል የትምህርት ግብን ለመምታት የሚያስችል እውቀትና ክህሎትን በሰው ልጆች ውስጥ የማስረጽ አቅም ነው። ትምህርት ጥራቱ ሲጓደል አንድም የሚሰጠው ትምህርት የባህሪ ለውጥ የማምጣት አቅም አይኖረውም ወይም ይዳከማል። ሌላም የሚመረምረው ተማሪ በትምህርት የማይለወጥና የተማረውን ተግባራዊ ማድረግ የማይችል ይሆናል። የትምህርት ጥራት ሲጓደል መካኒክነት ተምሮ የቴክኒክ ችግሮችን የማያውቅ፣ ሕክምና ተምሮ በትክክል ማከም የማይችል፣ ኢኮኖሚን ተምሮ የኢኮኖሚ ስርዓቱን ለመረዳት የሚቸግረው፣ ለመሰረታዊ የሳይንስ ቴክኖሎጂ ጉዳዮች ባዕድ የሆነ፣ የራሱን ህይወት ከተማረ ሰው ጠባይ በተቃራኒው የሚኖር፣ ማህበረሰቡን ለመቀየር ምንም አይነት አቅምም ጥረትም የሌለው፣ ራሱን ቤቱንና አካባቢውን ለማሻሻል የማይነሳ የተማረ ሰው ይፈጠራል። መሰረታዊ የስነ ምግባር ክፍተት ያለበት፣ ማመዛዘንና አመክንዮ ከሀሳቦቹ የጎደሉ፣ ጥናትና ምርምር ባህሉ ያልሆነ ትውልድ መፍጠር የትምህርት ጥራት መጓደል ውጤቶች ናቸው። የትምህርት ጥራት መለኪያዎች የሚባሉ ስድስት ነገሮች አሉ። መምህራንና የትምህርቱ ይዘት፣ የትምህርት ስነ ዘዴ፣ የመማሪያ አካባቢው፣ የትምህርት ቤት አመራሩ፣ የቅበላ ስርዓቱና የትምህርት በጀትና አደረጃጀቱ ናቸው።
ይዘት ማለት በየትምህርት ደረጃው ተማሪዎች መማር ያለባቸው የትምህርት አይነቶችን በአይነቶች ውስጥ የሚካተቱ ነገሮች እንዲሁም በመማሪያ መጻሕፍትና በተዘጋጁ የትምህርት ሞዴሎች የሰፈሩ ሐሳብ ነው። የሰፈሩት ሐሳቦች ተማሪዎች ተገቢውን እውቀትና ክህሎት በትክክለኛው ዕድሜ እንዲጨብጡ የማድረግ አቅም አላቸው የሚለው የትምህርት ጥራትን ይወስናል። የሰፈረውን ይዘት ተማሪዎች በሚገባ ተረድተው በእውቀት በክህሎትና በእሴት እንዲዳብሩ የሚያደርጉት መምህራንና የማስተማሪያ ዘዴዎቻቸው ናቸው። መምህራን በየትምህርት ደረጃውና በየእድሜ ክልሉ ተማሪዎች በአግባቡ ትምህርት እንዲቀስሙ ለማድረግ የእውቀት ደረጃቸው ከፍ ያለ፣ የማስተማር ክህሎታቸውና ዘዴዎቻቸው ይላቁ፣ እንዲሁም በስነ ምግባር ታንጸው ለተማሪዎች አርአያ የሚሆኑ መሆን አለባቸው። የትምህርት ስነ ዘዴ ማለት መምህራን እንዲያስተምሩ ተማሪዎችም እንዲማሩ የሚያስችላቸው የትምህርት መርህ፣ ስርዓተ ትምህርቶችና ስልቶች ወይም የአመራር ስትራቴጂዎች ናቸው። የትምህርት ስነ ዘዴ የሚወሰነው በትምህርት ዓላማዎች፣ በምንከተለው የትምህርት ፍልስፍና፣ በትምህርት ክፍሉ የብዝሃነት ጠባይ፣ በትምህርት አይነቱና በትምህርት ቤቱ ተልእኮ ነው። ለዚህ መሳካት ደግሞ ከመምህራን ክህሎትና እውቀት በተጨማሪ የትምህርት ማዕከላት፣ የትምህርት መረጃና የተግባር ሙከራ መሳሪያዎች መሟላት አለባቸው። ለትምህርት ጥራት ተማሪዎች የሚማሩበት አካባቢ ወሳኝ ነው። የትምህርት ከባቢ ሲባል የትምህርት ክፍሉ ምቾትና ጥራት፣ የትምህርት አካባቢ ሰላምና ተስማሚነት፣ በትምህርት አካባቢ ተማሪው የሚኖሩት እንቅስቃሴዎችና ስራዎች፣ የስራና የትምህርት ባህሉና የመሳሰሉትን የሚመለከት ነው። የትምህርት ከባቢ የተማሪውን የመማር ተነሳሽነት፣ በትምህርት ላይ የሚያሳልፈውን የጊዜ መጠን፣ ተሳትፎውን፣ የምዘና ውጤቱንና ባህሪውን የሚወስን ነው። በሀገራችን መፍታት ከሚገቡን ችግሮች አንዱ ትምህርት ቤቶቻችን ቢያንስ ዝቅተኛውን የትምህርት ቤት መመዘኛ መስፈርትን እንዲያሟሉ ማድረግ ነው። በዳስና በዛፍ ስር በፈራረሱ ግድግዳዎችና በሚያፈሱ ጣሪያዎች መቀመጫና ሰሌዳ በተሰባበረባቸው ክፍሎች የሚማሩ ተማሪዎች እስካሉ ድረስ የትምህርት ጥራትን አናሳካም። ትምህርት ቤቶቻችን ቢያንስ ዝቅተኛውን የአንድ ትምህርት ቤት መመዘኛ እንዲያሟሉ ማድረግ የመደመር ትውልድን የመፍጠር ጥረት የመጀመሪያው ተግባራችን መሆን አለበት። መምህራን የትምህርት ይዘት፣ የትምህርት ስነ ዘዴና የመማሪያ ከባቢ ተቀናጅተው የትምህርት ጥራት እንዲያመጡ የትምህርት አመራር ብቃት አስፈላጊ ነው። የትምህርት ቤት አመራር ማለት መምህራንን፣ የትምህርት ይዘትን፣ ስነ ዘዴን፣ ተማሪዎችን፣ ትምህርት ቤትንና ወላጆችን አቀናጅቶ በአንድ ትምህርት ቤት ውስጥ ትምህርትን የሚመራ አካል ነው። በሀገር አቀፍ ደረጃ የሚታቀዱ ትምህርትን የሚመለከቱ ነገሮች ሁሉ ፍሬ የሚያፈሩት ጥራት ያለው የትምህርት ቤት አመራር ካፈራን ብቻ ነው። ትምህርት ቤቱ በትክክል እየተመራ መሆኑን፣ ብሔራዊ እቅድና መመሪያ እየተተገበረ መሆኑን፣ የትምህርት ቤት ዕለታዊ ተግባር በሚገባ መቀናጀቱን፣ መምህራን የትምህርት መሳሪያዎች፣ ለትምህርት ቤት የሚያስፈልጉ ሌሎች አጋዥ ነገሮች፣ ተማሪዎች፣ የአካባቢው ሰላምና ምቹነት መሟላቱን የሚያረጋግጠውና እንዲሳካም የሚያደርገው የትምህርት ቤት አመራር ነው። የትምህርት ቅበላ ለትምህርት ጥራት መፈጠር ሌላው ወሳኝ ነገር ነው። ምን አይነት ተማሪዎችን ነው የተቀበልነው? እንዴት ነው የምንቀበለው? ተማሪዎች የሚመጡበት ዳራ ምን ይመስላል? ከየትኛው የማህበረሰብ ክፍል ይመጣሉ? ምን አይነት ተግዳሮት አሳልፈው ይመጣሉ? ምን አይነት ድጋፍ ይፈልጋሉ? በቂ ምግብ ያገኛሉ? የትምህርት መሳሪያዎችን ለማሟላት ይችላሉ? በቤት ውስጥ የስራ ጫና አለባቸው? በትምህርት ቤትና በአካባቢያቸው መካከል የቋንቋ ልዩነት አለ? የመማሪያ አካባቢያቸው ከትምህርት ቤቱ ምን ያህል ይርቃል? የእነዚህ ጥያቄዎች መልሶች በተማሪዎች የትምህርት አቀባበል ላይ እጅግ ወሳኝ ነገሮች ናቸው። ትምህርት ቤቶቻችን የሚቀበሏቸውን ተማሪዎች ማንነት አውቀው ልዩነቶችን ለማጣጣም የሚያስችል ስራ እንዲሰሩ ማድረግ አለብን። የተማሪዎች ምገባና ለተማሪዎች የትምህርት መሳሪያዎችን ማሟላት እንደ ኢትዮጵያ ባሉ ሀገሮች ቅንጦት አይደለም። ትምህርት የሚያቋርጡ ተማሪዎችን በእጅጉ የሚቀንስ ነው። ትምህርትን ለህብረተሰቡ በየአቅራቢያው ለማዳረስ የምናደርገው ጥረት ተማሪዎች ረጅም ርቀት ተጉዘው ከመምጣት የሚታደጋቸው ብቻ ሳይሆን ትምህርትን በድካም መንፈስ እንዳይቀበሉ የሚያደርጋቸውም ነው። የትምህርት በጀትና አደረጃጀቱ ስንል በብሔራዊ ደረጃ ለትምህርት የሚሰጠው በጀትና በአጠቃላይ የትምህርት ስርዓቱ የተደራጀበት መንገድ ማለታችን ነው። ይህ ነገር በአመዛኙ የፌዴራል መንግስትን የሚመለከት ነው። የመደመርን ትውልድ ለመፍጠር እንድንችል መፍታት ከሚገቡን ነገሮች አንዱ ለትምህርት ስርዓቱ በቂ የሆነ በጀት መመደብ መቻል ነው። በቂ በጀት ከመመደብ ጋር አብሮ የሚያያዘውም የተመደበውን በጀት በቁጠባ መጠቀምና አካባቢያዊ ድሎችን ለመፍጠር መቻል ነው። ማህበረሰቡ በትምህርት ቤት ግንባታዎች እንዲሳተፍ ማድረግ፣ በተለያዩ አካባቢዎች በሚኖሩ የመሰረተ ልማት ግንባታዎች ጊዜ የሚሰሩ የመኖሪያ ካምፖች በጥራት ቀድሞ ተሰርተው ፕሮጀክቱ ሲጠናቀቅ ትምህርት ቤቶች እንዲሆኑ ማድረግ፣ ተቋማት በማህበራዊ ኃላፊነት ትምህርት ቤቶችን እንዲገነቡና እንዲያሟሉ ማትጋት ይጠበቅብናል። ከትምህርት ሚኒስቴር ጀምሮ እስከ ትምህርት ቤቶች ድረስ የሚገኙ መዋቅሮች በተገቢ ባለሙያዎች እንዲያዙ ማድረግ አለብን። ትምህርት ቤቶች ሲከፈቱ በተገቢው መመዘኛ እንዲያልፉ በየጊዜው ክትትልና ቁጥጥር እንዲደረግባቸው፣ የመምህራን ማሰልጠኛዎች ብቁ ባለሙያዎችን እንዲያፈሩ፣ የመምህራን መብቶችና ጥቅሞች እንዲከበሩ፣ በየጊዜው የትምህርት ጥራት መመዘኛዎች እየተካሄዱ ማስተካከያዎች እንዲደረጉ ማስቻል ለትምህርት ጥራት እጅግ ወሳኝ መሆኑን ሊሰመርበት ይገባል።
ከዚህ አኳያ በሀገራችን የነበረውን የትምህርት ጥራትን መዝነው በብዙ መመዘኛ ዝቅ ያለ ሆኖ ይገኛል። የጥራት ችግሮች አሁን ላይ ለሚታዩ የትውልድ ግራ መጋባትና ለሀገራዊ መናጋት የትምህርት ጥራት አንዱ ተጠቃሽ ምክንያት ነው። የትምህርት ጥራት የሚለካው በፈጠረው ዜጋና ትውልድ ነውና በትውልዱ ላይ የሚታየው የመግባባት ችግር፣ የሞራል ሴቶች መዛባት እንዲሁም ለሀገራዊ ችግሮች ያለው የመፍትሄ አቅም መዳከም የጥራት ችግሩ መገለጫ ናቸው። ዋነኛው የትምህርት ጥራት ችግር ዘርፉንና ሙያውን ካለማክበርና ቁጥር ላይ ብቻ መሰረት ካደረገ አካሄድ የመነጨ ነው። ይህም ብቁ የሆነ ዜጋ በመፍጠር ረገድ ከፍተኛ ክፍተት እንዲፈጠር አድርጓል። ከዚህ በተጨማሪ ለትምህርት ጥራት ችግር አንዱ ምክንያት ተደርጎ የሚጠቀሰው አካዳሚያዊ ነጻነት መጣሱና መገደቡ ነው። ዩኒቨርሲቲዎችና የትምህርት ማዕከላት በነጻነት ዕውቀትና ክህሎት የሚያበለጽጉባቸው ሳይሆኑ የፓርቲ ግብ ማስፈጸሚያ አንድ ክንፍ ተደርገዋል። በዚህም የተነሳ በነጻነት የማሰላሰልና ዕውቀት የማፍራት መብታቸው ተገድቧል። ይህም በትምህርት አማካኝነት መሳካት የሚገባቸው ግቦች እንዲጓደሉ አድርጓል። ከጊዜ ወደ ጊዜ እየተጓደለ የመጣው አካዳሚያዊ ነጻነትና እየበዛ የሄደው ፖለቲካዊ ጣልቃ ገብነት በትምህርት ስርዓቱ ከታዩ ጉድፎች መካከል የሚመደብ ነው። በመሆኑም በትምህርት ተሐድሶ አካዳሚያዊ ነጻነት እንዲረጋገጥ በማስቻል ነጻነቱንና ኃላፊነቱን በሚዛን የሚረዳ ከፍተኛ የትምህርት ተቋም መፍጠር ይገባናል። በአካዳሚው አካባቢ አካዳሚያዊ ነጻነትን ከአካዳሚያዊ ነጻ ሀገር ጋር አምታቶ የመመልከት ዝንባሌ መኖሩ አይካድም። የትምህርት ማዕከላትና አካዳሚያውያን ዕውቀትን የማበልጸግና የማሳደግ ነጻነት ቢኖራቸውም ከተቀረው ሕዝብ የተነጠሉ ነጻ ሀገራት ግን አይደሉም። የትምህርት ማዕከላት ከህብረተሰቡ ተነጥለው ዕውቀትን ለዕውቀት ግብና ለምሁራዊ ፍጹማዊነት ብቻ የሚሰሩ አይደሉም። ከህብረተሰቡና ከባለድርሻ አካላት በዋናነትም ከመንግስት ጋር በትምህርት ዓላማና ብሔራዊ ጥቅም ጉዳይ ተሰናስለው ችግር ፈቺ ሐሳቦችን የሚያበረክቱ መሆን አለባቸው። ከመንግስት ጋር በመሰናሰል የህብረተሰቡን ፍላጎት ተንተርሶ ይስሩ ሲባል ተቋማቱ ተለጣፊ ሆነው አካዳሚያዊ ነጻነት እንዳይፋለስ ጥንቃቄ ማድረግ ያስፈልጋል። አካዳሚዎች ነጻ ሀገራት እንደሆኑ አድርጎ መገንዘብም ሆነ አካዳሚዎች ከሌሎች ባለድርሻ አካላት ጋር ተጣምረው የፖሊሲ ፍላጎት ብቻ ለማሳካት የተቋቋሙ ተቋማት እንደሆኑ መመልከት መሰረታዊ ችግሮች ናቸው። ወደ አንድ ጎን ብቻ ያመዘኑ ከሆኑ ሙሉውን የትምህርት ግብ ለማሳካት ይቸግራቸዋል። ምሁራዊ ፍጹምነትን ብቻ ማዕከል ያደረጉ ከሆኑ የኢትዮጵያውያንን ፍላጎት ማሟላት የማይችሉና ማህበረሰባዊ እድገትንና ለውጥን እውን የማያደርጉ ይሆናሉ። በሌላ በኩል የማህበረሰብን ፍላጎት ለማሳካት ብቻ የሚሰሩ ይህንንም ተከትሎ በተቀመጠ አቅጣጫ ላይ ብቻ የሚጓዙ ከሆኑ ደግሞ የሰው ልጆችን የማሰላሰል ነጻነትና የእውቀት እድገትን የሚገድብ ይሆናል። ኢኮኖሚያዊ ፍላጎትን ለማሳካት በሚያስችል መልኩ ትምህርትን በጥንቃቄ ገበያ መር በሆነ መንገድ መምራት አንዱ ልናበረታታው የሚገባ መንገድ ነው። የምስራቅ እስያ ሀገሮች የትምህርት ስርዓታቸው በሳይንስና ቴክኖሎጂ ላይ ትኩረት እንዲያደርግ በማስቻል ለሚፈልጉት ኢኮኖሚያዊ ለውጥ ቁልፍ መሰረት እንዲሆኑ ያደረጉት በዚህ መንገድ ነው። እንዲህ አይነት ገበያ መር አካሄድ የእውቀትን እድገት በማያቀጭጭ መንገድ መተግበር ይገባል። በተለወጠ ዓለማዊና ሀገራዊ ሁኔታ ውስጥ ተወዳዳሪ ሆኖ የሚወጣ ትውልድ ለመፍጠር ኢኮኖሚውን መሰረት ያደረጉ እውቀትና ክህሎቶችን የሚያመርት የትምህርት ስርዓት ዝርጋታ ያስፈልጋል። በቅርብ ዓመታት 70% ለተፈጥሮ ሳይንስ፣ 30% ለማህበራዊ ሳይንስ የሚል መርህ ተጀምሮ ነበር። ይህ መርህ ትኩረቱን ያደረገው ኢኮኖሚያዊ ሁኔታዎችን መሰረት አድርጎ ነው ቢባልም ከብዙ ክፍተቶች የጸዳ አይደለም። የሳይንስና ቴክኖሎጂ አስፈላጊነት አያጠራጥርም። ነገር ግን አካሄዱ ማህበራዊ ሳይንስ ለሀገር እድገት ያለውን አበርክቶ በእጅጉ የዘነጋ ነው። ከዚህም በላይ የሳይንስና ቴክኖሎጂ ትምህርት የሚያስፈልገው ከፍተኛ በጀት የሰው ኃይልና የትምህርት መርጃ መሳሪያን ሳያሟላ ለመተግበር የተነሳም ነው። ትምህርቱ በተግባር ያልተደገፈና ብዙዎቹ ተመርቀው እንዲቀመጡ የተገደዱበት መሆኑ እውን ፖሊሲው ከኢኮኖሚው ጋር በሚገባ የተቀናጀ ነበር የሚል ጥያቄ ያስነሳል። በመሆኑም የመደመር ትውልድን ለመቅረጽ መሰረቱ የሚጣለው ክፍተቶች ያሉበትን የትምህርት ስርዓት በማደስ ላይ ነው። ኢትዮጵያን ውብ፣ በሳይንስና ቴክኖሎጂ የበለጸገች፣ አሰላሳይ ሊቃውንት የበዙባት፣ የሀሳብ ልዕልና ወሳኝ ሆኖ የሚገዛባት፣ ጥናትና ምርምር ባህል የሆነባት እንዲሁም እውነተኛ ነጻነቷን ማስከበር የምትችል ሀገር እንድትሆን የትምህርት ስርዓቱ ላይ ያሉበትን ችግሮች ማረም ቀዳሚው ተግባር ነው። የትምህርት ስርዓቱን ማረም የመንግስትን ትልቅ ስራ የሚጠይቅ ቢሆንም የግሉ ዘርፍን በኃላፊነት ስሜት በመንቀሳቀስ ወሳኝ ሚና ይጫወታል። የትምህርት ተሐድሶ አካታችና ሁለንተናዊ የሆነ የትምህርት ዓላማን በሚዛን የገነባ ሊሆን ይገባል። የትምህርት ስርዓቱ የወደፊቱን ሀገራዊ ዓላማ ሊያሳካ በሚችል መልኩ መቀረጽ አለበት። ሀገራዊ ነባራዊ ሁኔታን ከግምት በማስገባት የትውልድ ለውጥን በማምጣት ሀገራዊ እድገትና ብልጽግና ለማምጣት በሚያስችል መልኩ የትምህርት ስርዓቱ ሊታደስ ይገባል። በዚህም ህብረ ብሔራዊ አንድነትን የሚያደንቅና የሚያከብር፣ በራሱ የሚተማመንና ሀገራዊ ኩራት የሚሰማው፣ ለሀገሩ ኩራት የሚሆን፣ በእውቀት የታነጸ፣ ሙያዊ ብቃት ያለው፣ በዓለም አቀፍ ገበያ ተወዳዳሪ የሆነና በመልካም ስነ ምግባር የታነጸ፣ የወንድማማች እሴትን የተላበሰ ትውልድን ለመገንባት በሚያስችል መልኩ የይዘት፣ የመምህራን ስልጠና፣ የትምህርት ከባቢ
የተማሪ ቅበላ፣ የትምህርት አስተዳደርና በጀት፣ የትምህርት አመራርና የስነ ዘዴ ለውጥ ማምጣት ያስፈልጋል። ባለንበት ዘመን በቀደመው መደበኛ ትምህርት ይዘትና ንድፈ ሐሳብ ላይ ብቻ የተመሰረተ ስነ ዘዴ መከተል ትውልድን በስነ ምግባር የታነጸ፣ ምክንያታዊ፣ ተወዳዳሪና ችግር ፈቻ ያደርገው። በመሆኑም የስነ ምግባር ትምህርቶችና የ21ኛው መቶ ክፍለ ዘመን የማወቅ የመከወንና የመኖር ክህሎቶችን በማስተማር ላይ ትኩረት ማድረግ አለበት። ከዚህ በተጨማሪ የትምህርት ስርዓቱ በተግባር ተኮር ስነ ዘዴዎች የታገዘ መሆን ይገባዋል። በትምህርት ስርዓት ውስጥ ትልቁ ለውጥ ለማምጣት ከከፍተኛ ትምህርት ባላነሰ ለለጋ እድሜ እድገት ትኩረት መስጠት ያስፈልጋል። በለጋ እድሜያቸው በሚሰጥ ትምህርት በልጆች ላይ መልካም መሰረት ከተጣለ ቀጣይ ስራዎች ቀላል ይሆናሉ። ቅድመ መደበኛ ትምህርት ለህፃናት የተስተካከለ እድገት እጅግ ወሳኝ ነው። ተማሪዎች እንዴት ጥሩ ተማሪ መሆን እንደሚችሉ ይማሩበታል። ማህበራዊ ክህሎትን ያዳብሩበታል። ራስን የማወቅና ራስን የመምራት አቅም ያዳብሩበታል። መሰረተ ትምህርትን ያገኙበታል። የሂሳብና የቋንቋ መሰረታዊያንን ያገኙበታል። የፈጠራ ችሎታን የማዳበሪያ ክህሎት ያገኙበታል። የውሳኔ አሰጣጥ ክህሎትን ያገኙበታል። ኃላፊነትና መብትን ይለዩበታል። አንዱ ስለሌላው ማሰብና መከባከብን ይማሩበታል። የአእምሮ እድገታቸው በስርዓት የተቃኘ እንዲሆን ያደርጋቸዋል። መካኒካዊ ክህሎትን ያዳብሩበታል። ህግ፣ ስርዓትና የሞራል ደንቦችን ያውቁበታል። ለዚህ ነው የቅድመ መደበኛ ትምህርት ጉዳይ ወሳኝ የሚሆነው። በለጋ እድሜ ያልተቀረጸውን ከፍ ባለ እድሜው ለማስተካከል መሞከር መሰረቱ የተበላሸን ህንፃ በለስን ለማስተካከል እንደመሞከር ነው። ሆድን በጎመን ቢደልሉት ጉልበት ዳገት ላይ ይለግማል እንደሚባለው ይሆናል። በመሆኑም የትምህርት ተሐድሷችን ትኩረት ከስር ከመሰረቱ ከማጠናከር የሚጀምር ነው። በለጋ እድሜያቸው ተማሪዎች ትምህርት ሊወዱና ዝንባሌያቸውን ለይቶ ሊያሳድጓቸው በሚችሉ እውቀቶች፣ መምህራን፣ መሳሪያዎችና የትምህርት ከባቢዎች መማራቸው ትልቅ ውጤት የሚያመጣ ይሆናል። ይህንን ለማድረግ መምህራን አካዳሚያዊ ብቃት ያላቸው ብቻ ሳይሆኑ በስነ ምግባር ምሳሌ መሆን የሚችሉ መሆን አለባቸው። ልጆች ልክ የሚሉትና ልክ አይደለም ብለው ለጉዳዩ ብያኔ የሚሰጡባቸው መለኪያዎች ከወላጆቻቸው ቀጥለው መምህራኖቻቸው ናቸው። መምህራን ለልጆች የመልካም ባህሪ አርአያ ሊሆኑ ይገባል። ለትምህርት የሚሰጠው ክብርና ዋጋ ሀገር ለመምህራን በምትሰጠው ፍቅርና ክብር ይለካል። ስለዚህም ትምህርት በእርግጥም ትውልድን እንዲያሳድግ ለመምህራን ምልመላና ብቃት መብትና ጥቅም የሚሰጠው ትኩረት መለወጥ አለበት። ይህም ከቅድመ መደበኛ እስከ ከፍተኛ ትምህርት ማዕከላት ድረስ መሰራት አለበት። ከፍተኛ ትምህርት መምህራንና ተቋማት ለሀገር የሚጠቅሙ ምርምሮችን የሚያበረክቱ የአዳዲስ ሀሳቦች መፍለቂያ ሊሆኑ ይገባል። ሀገር ለህመሟ ፈዋሽ የሆኑ መድኃኒት ሀሳቦች ከከፍተኛ የትምህርት ማዕከሎች የሚወጡ መሆን አለባቸው። ይህ እንዲሆን ግን ተቋማቱ በሀገር ውስጥ ከሀገር ርቀው የተቀመጡ መሆን የለባቸውም። ማህበረሰባቸውን በቅጡ የሚረዱና ስብራቱ ተሰምቷቸው ለመጠገን የሚችል ሀሳብ የሚያቀርቡ ሊሆኑ ይገባል። የመደመር ትውልድ እውቀት ከምንጊዜውም በላይ ለሀገር የህልውና ጉዳይ እየሆነ እንደሚመጣ ተገንዝቦ ካለፈው ትውልድ የተላለፉ ትሩፋቶችንና ተግዳሮቶችን በሚገባ በማጤን ዘርፉን የማያቋርጥ የኢትዮጵያ ተስፋዎች መፍለቂያ ለማድረግ መስራት ይኖርበታል። ከዚያም ባለፈ የሀገራችንና የአህጉራችንን ችግሮች ለመፍታት ትኩረት ያደረጉ ምርምሮችና ምርቶች በስፋት የሚከወኑበት በውጤቶቹም መላውን ዓለም የሚጠቅም ዘርፍ እንዲሆን አድርጎ መቅረጽ ይጠበቅበታል። የመደመር ትውልድ አብይ አህመድ